በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ ደግሞም የተባረካችሁ በእግዚአብሔር ጸጋ እግዚአብሔር ቸርነት በእግዚአብሔር ማዳን ልጆችና ቤተሰቦች ይሆናችሁ ጌታችን ምሕረታችን ኢየሱስ ክርስቶስ በጎች አርጎ የሰበሰባችሁ ወደ ረፍት ውሃ ዘንድ ወደ ለምለም መስክ ያሰማራችሁ መዳኒት በዛ ይሆነላችሁ በስሙ መጠራትን የሰጣችሁ የተቀደሰ ህዝብ ያረጋችሁ የመንግስቱ የሰማዩ መንግስት ዘማሪያን የሰማዩ መንግስት ስሙን የምትቀድሱ ካህናት ያረጋችሁ እግዚአብሔር በቸርነቱ በመህረቱ የተቀበላችሁላችሁም እንደምን ቆያችሁ ቸሩ አምላክ እግዚአብሔር ስሙ ብሩክ ይሁን። እንግዲህኛ ሁለት አይነት ክነት እንዳለና እናምናለን። በሲመት የሚሰጠው በመድረ አገልግሎት እግዚአብሔርና መንግስቱን የሚያገለግሉ የተቀቡ ካህናት አሉ። ደግሞ ሁላችን ደግሞ በመንፈሳዊ ስርዓት መንፈሳዊ ካህናት እግዚአብሔርን የምናገለግል ስሙን ለመቀደስ ከመላእክቱ ጋር ተሰልፈን ቅዱስ ቅዱስ ለማለት በሰማይ ጉባኤ ተጠይታጨን መንፈሳዊ ካህናት ስለሆነን ነው በሰማዩ መንግስት ካህናት ሆናችሁ ታጫችሁ የሚለውን የከበረ ሰላም ተቀርብኩላችሁ። እግዚአብሔር ወቸነሱ ተቀበለን ስሙ ብሩክ ይሁን። ቤተሰቦቼ እንግዲህ ይሄንን ትምህርት ቤተሰብ ለመሆን የምትወዱ የደውል ምልክቱንና ሰብስክራይብ የሚለውን መጫን ይበቃችኋል። ትምርቱ ወደ አጠገባችሁ ወደ ፊታችሁ ቀረብ ብሎ ይቀመጣል። ደግሞ ሐሳብ ብትሰጡ ደግሞ ይበለጠ ያግሎቱ ሰፊ እንደሆን ያግዛል። ያላችሁን ሁሉ ጥያቄዎችም ካሏችሁ ምሰማችሁንም መጻፍ ትችላላችሁ። እናንተና እግዚአብሔር ቤታችሁን እግዚአብሔር ይባርክ። ስለምታረጉት ሁሉ ስላርጋችሁት አስተያየት ሁሉ ስለምጽፉልኝ ስለምትሰጡት አስተያየት ምርቃት ሁሉ እግዚአብሔር ይስጥልኝ አሜን እላለሁ። ለጊዜ ደግሞ ሰብስክራይብ አድርጋችሁ ቤተሰቦቼን ሁሉ እግዚአብሔር ቤተሰብ አድርጎ ስለተቀበላችሁ በመንግስቱ በተድላ በደስታ የሚያኖራችሁ ያድርጋችሁ ብዬ መርቃችኋለሁ። ዛሬ በጣም ድንቅ የሆነ መልእክት ነው እግዚአብሔር ሊነገረን የሚያስበው። ሁልጊዜም ቢሆን እንግዲህ የመንፈሳዊ አገልግሎት ዋና ዓላማ የሰውና እግዚአብሔርን ግንኙነት የበለጠ የተግባባ ማድረግ ነው። እኛ በማናቀው ሁኔታ ከእግዚአብሔር ርቀን ኖረናል። የኖርንበት ዓለም በራሱ በጣም ከባድ እና ተዋጊ ዓለም ስለሆነ እያዘናጋን አይምሯችንን በተለያዩ ሐሳቦች እያስጨነቀ በተለያዩ ጉዳዮች ህይወታችንን እያሰረ ቀድሚያ ስንሰጠ የነበር ነው ለዓለም የሆነና ግማሽ እድሜያችንን ምናልባትም እድሜያችንን እኩሌታ ድረስ እግዚአብሔርን ሳናቀው ይኖረን ሰዎች አለን። ደግሞም ቤተክርስቲያንም እየገባን እየወጣን እንደ ልባችን ሳይከፈት ቃሉ ሳይገባን እግዚአብሔርን ሳናቀው ይኖረን ሰዎችም አለን። ከልጅነታችን ጀምሮ እግዚአብሔር የነካን ደግሞ ሰዎች አለን። ግን ለሁሉም ሰው በየጊዜው እግዚአብሔርና ሰው የተግባባ ግንኙነት እንዲኖረው ሁልጊዜም ቢሆን ወንጌል መስማት አለብን። ወንጌል የሰውን ልብ ወደ እግዚአብሔር የመስቀል ወደ እግዚአብሔር ምንድን ነው ያሰናብተዋል፣ ይወስደዋል ወደ እግዚአብሔር ወንጌል። ስለ ወንጌል የሚሰበክ ከሆነ የሰዎች ልብ ወደ እግዚአብሔር መንግስት ይገባል። ለምን? በወንጌል ውስጥ ከፍተኛ የመሳብ የሚችል ፍቅር አለ። ከዚህ ከምድር ስበት በላይ የሆነ ፍቅር አለ። ሰውን ይዞ የሚወስደው እልም አድርጎ የሚወስደው ፍቅር አለ። ስለዚህ የሰው ልጅ ፍቅር ወደ እግዚአብሔር ፍቅር እየገባ የሰው ልጅ ልብ ወደ እግዚአብሔር ፍቅር እየገባ ይመጣል። የወንጌል ዋና ማሳብ ይሄ ነው። ትልቁ ፍቅር መስቀል ላይ ተገልጧል። ትልቁ ፍቅር ቅርብ ሆኖ ታይቷል። እንግዲህ እግዚአብሔር አንድ ልጅን በመስጠት እንደዚህ አይነቱን ፍቅር አሳይቷቸዋል፣ ልጆች አርጓቸዋል ይለናል ዮሐንስ። እና እግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ ይሁ ነው የሚለው። በተለይ ወላጆች እስቲ አስቡት፣ አንድ ልጃችሁ ተገድሎ ህዝብ ይትረፍ ብትባሉ ምን ትላላችሁ? አንድ ልጃችሁ ሞቶ ወገን ይትረፍ ቢባል ምን አይነት ከባድ ስሜት እንደሆነ እናቃለን። እግዚአብሔር አብ አንድ ልጁን ሰጥቶ ቤተሰብ አድርጎ ፍቅር አድርጎናል። ስለዚህ በፍቅር ወደ ላይ የምንሳብበት ኃይል ነው ወንጌል።
ስለዚህ ዛሬ ምንካፈለው እግዚአብሔር ከሰው የሚፈልገውን የተለየ ነገር ነው። ዛሬ የምነግራችሁ እግዚአብሔር ከሰው ጓደኝነት ወዳጅነት ይፈልጋል። ካንተ ጋር ካንቺ ጋር ከሁላችንም ጋር ልጆች ነን አባት ነው ይሄን አምነናል። ግን አሁንም ቢሆን በእኛና በሱ መካከል ትንሽ ክፍተት አለ። የሆነ ትንሽ እርግጠኛ ያለ መሆን የመጨነቅ የመፍራት በእግዚአብሔር ለእርግጠኛ ያለ መሆን ነገር እኛ ልብ ውስጥ አለ። ቅድም እንዳልኩት ያደግነው ከእግዚአብሔር ርቀን ነው። ልክ ለብዙ ዘመን ሌላ ሰው እጅ ላይ ያደገ እናት አባቱን ሲያገኝ ከእናት አባቱ ጋር እንዳደገ ልጅ አይሆንም ማለት ቀስ እያለ ነው የሚቀራረበው። እኛና እግዚአብሔር እንደዚህ ነን። አደራ ቤተሰቦች፣ ልጆቻችንና እግዚአብሔር ግን እንደዚህ እንዲሆኑ እንዳታደርጉ። ከልጅነታቸው ጀምሮ ሎይድ እና ኤውንቄ የጢሞቴዎስ እናትና ጢሞቴዎስ አያት ጢሞቴዎስን እንዳሳደጉት በእግዚአብሔር ፍቅር መጽሐፍትን እያስጠናቸው አሳድጓቸው። እኛውን ብዙ ሰዓት ምንፈጀው ለመብሰል እንደዛ ተላላደግን ነው። እና ቅድም ወላልኳቸው ሀሳብ ልመለስና እግዚአብሔር ከኛ ወዳጅነት ይፈልጋል። ወዳጅነት ሲባል ቤስት ፍሬንድ መሆን ይፈልጋል። ግልጽ በሆነ ቋንቋ በጣም ቅርብ የሆነ ጓደኛ አማካሪ መሆን ይፈልጋል። በቤተ ክርስቲያን መልአኩ ሚካኤልን መልአከ ምክሩ ብለው የቤተሰብ መምህራን ሊቃውንት ይዘምራሉ። ስለ ሚካኤል ሲዘምሩ መልአከ ምክሩ ለልዑል ሚካኤል፣ ሚካኤል የእግዚአብሔርን ምክር የሚሰማ እግዚአብሔር ከሚካኤል ጋር ይማከራል ማለት ነው። እና እግዚአብሔር ሁልጊዜ ዲክታተር አምላክ ሂድ ና እያለ የሚያዝ ብቻ ንጉሥ ቢመስላቸው ሰዎች አሉ። መላእክትን ልክ እንደ ዕቃ የሚጠቀምባቸው አድርጎ የሚያስቡ አሉ። ከመላእክት ጋር እንደ አባት ጉባኤ የሚቀመጥ የመላእክትን ሐሳብ የሚያዳመጥ አምላክ ነው ያለው። እነሱም ብቻ ሳይሆን የእኛንም ጭምር ማለት ነው። እግዚአብሔር ይሄ ሐሳቡን የማይቀይር ግትር ያለ በቃ ብያለሁ ብያለሁ እያለ ምንድን ነው ጠንከር ያለ የማይለወጥ በቃ ያለውን ሁሉ እየፈጸመ እንድናደር የሚፈልግ አምላክ እንደሆነ ብዙ ሰዎች ይረዳሉ። ይኸው ወዳጅነትን ከፈለገ ግን እግዚአብሔር ሐሳቡንም ጭምር ከእኛ ጋር ተማክሮ ሊቀየር እንደሚችል ነው የሚያሳየው። አሁን አብርሃምን ይዩት። በዘፍጥረት መጽሐፍ ምዕራፍ 18 ላይ አብርሃም እግዚአብሔር ቤቱ ገብቶ ከወጣ በኋላ ልሸኘው ወጥቷል። ልሸኘው ሲወጣ እግዚአብሔር ምን አለው? ያማክረው ጀመር። ተመልከቱ። አንድ የኦር ሰው ከአንድ ስደተኛ ሽማግሌ ጋር እግዚአብሔር ይማከራል። ምድር ላይ ወዳጅ እንዳጣ ነው የምታዩት። ወዳጅ አጥቶ ኖሮ ወዳጅ እንዳገኘ በጣም እኮ ነው የሚገርመው። እግዚአብሔር ዓለም ሁሉ የእሱ ሆኖ ወዳጅ ይፈልጋል። የልቡን የሚያወራለት ይፈልጋል። ይሄ ደግሞ ሊገርማችሁ አይገባም። እኛም እኮ አንዳንዴ እንደዚህ ነን። ሁሉ ነገር ሞልቶ ቤታችን ምንፈልገው መግዛት እየቻለን ምንፈልገው መጥራት እየቻለን ግን ወዳጅ የምናጣበት ጊዜ አለ። እንዲሁ በሚመቸው ኑሯችን ውስጥ ብቸኝነት የሚያጠቃን እና አንዳንዴ ያለ ኩዮቻችን ወዳጅ ፍለጋ ምንወርድ ሰዎች አለን። ወዳጅ ፍለጋ ማለት ነው። በእኛ ደረጃ ወዳጅ ስንጠስ ይጠፋ ከእኛ በታች ዝቅ ብለን ወዳጅ ምናደርግ። እንግዲህ ይሄ ስሜት ይገባናል ነው። እግዚአብሔር የሚሰማው ስሜት እኛም እንደሚገባን መገንዘብ አለባቸው ቤተሰቦች። እና ከአብርሃም ጋር በሰዶምና በገሞራ ጉዳይ ይመካከር ጀመር። ይሄ ህዝብ ኃጢአት ወደ እኔ መጥቷል፣ ላጠፋው ነው ሲል አብርሃም እያማከረው እንደሆነ ገብቶታል። ከእኔ ጋር በመነጋገርህ እኔ አፈር የሞተ ትቢያ ስሆን አትቆጣ፣ ግን 50 ሰው ብታገኝ ትምህር አትምርም አለው እግዚአብሔር። የለም አንተ እንዳልከው 50 ሰው ባገኝ ሀሳቤን ቀይር ነበር፣ ግን የለም እንደው ጌታዬ እንዳይቆጣ 45 ሰው ብታገኝ 40 ብታገኝ 30 ብታገኝ እስከ 10 ወረድ። አብርሃም ከአብርሃም ጋር እግዚአብሔር ይወያይ ነበር እንደ ጓደኛ። ሁለት ጓደኛ ማቾች የልባቸውን እንደሚያወሩ ያወሩ ነበር። ማ የኔው የእናንተው እግዚአብሔር
የውሩቅ የሚመስለን እግዚአብሔር ከጣራይ በላይ ከሰማይ በላይ ከደመና በላይ መምናየው እግዚአብሔር እንድጓደኛ ሰው ፈልጎ መጥቶ እንድጓደኛ ይማከራል። በእውነትም 10 ሰው ቢኖር በአንድ ከተማ ውስጥ ጻድቅ ሰው ቢኖር ከተማን ያተርፈ ነበር እግዚአብሔር። ያስሩ ሰዎች ስምምነት እግዚአብሔርን አስተያየት ያስቀየር ነበር። እግዚአብሔር ሐሳብ የሚቀየረው እግዚአብሔር ስለሚሸነፍ ሳይሆን ለፍቅር ስለሚሸነፍ ነው። አንዳንዴ ቤታችን፣ ቤተሰቦቻችን፣ ሀገራችን ይሁን ነገራችን ችግር ሲፈጠር ሰብሰብ ብሎ መጸለይ በዛ ጉዳይ ላይ ያስፈልጋል። በፍቅር ሆናችሁ ጸልዩ። ሰምተናል ትምህርትን። አንተ በፍቅር የወሰንከውን ውሳኔ እንደምትቀይር ሰምተናል። ይሄ ነገር ሆኗል፣ ይሄን ነገር ቀይረው ማለት ትችላላችሁ። ወራጅ አይደል ፈልጋችሁት አለ አማክ ስታው ስጸልዩ አማክሩት፣ ተወያዩ። አንተ ጻድቅ ፈራጅ እንዴት ኃጢአተኛውን ከጻድቅ ጋር አብረት ገላለህ? ጻድቅ እንዴት ከኃጢአተኛ ጋር ይሞታል? የዓለም ሁሉ ፈራጅ ይሄ ካንተ ራቅ እያለ አብርሃም እኮ ልክ እንደ ትልቅ እንደ ታናሽ ወንድምም አንዳንዴ እያየውም ይመስላል ሲናገር፣ አንተና ካንተ አልጠብቅም ይሄንን አንተ ይሄን አልጠብቅም። ስሙ ቤተሰቦች፣ ኃጢአተኛውን ተቆጥተ ጻድቁን ከኃጢአተኛው ጋር ትገል ዘንድ የዓለም ሁሉ ፈራጅ ካንተ አልጠብቅም ነው ያለው። ተደፈርኩ አለ እግዚአብሔር፣ ተቆጣ፣ ስሩ ተገታተረ፣ አብርሃምን ነቀለው። በፍጹም አብርሃም እባክህ የለም፣ 10 ሰው እኮ የለም፣ ብኖር ኖሮ እንዳልከኝ አደርግ ነበረ ነው ያለው። አብርሃምን ሰምቶ ሎጥና ቤተሰቦቹን አስመለጠ። ሎጥ ነበራ እዛ ውስጥ በእግዚአብሔር የሚያምን። ስለዚህ እግዚአብሔር ሐሳብን ጭምር ሊቀይር የሚያስችል ወዳጅ ካገኘ ሐሳብን የሚቀይር መሆኑን፣ ስለዚህ ያ ሰው አንተ እንድትሆን ያ ሰው አንቺ እንድትሆኝ ይፈልጋል እግዚአብሔር። እና በጣም የሚገርመኝ ነገር ነው የምነግራችሁ፣ አንዳንድ እግዚአብሔር ከሰው ጋር ያለው ፍቅርና ፍላጎት ከምታስቡት በላይ ከምንገምተው በላይ ማለት ነው። ለምሳሌ ለአንዳንድ ሰዎች ህልም ያሳያቸዋል። ራይ ምናልባት አንድ ወንድማቸው አደገኛ ነገር ሲደርስበት ያያሉ በህልም። እናንተም አይታችሁን ጓደኞቻችሁ፣ ቤተሰቦቻችሁ የሆነ አደገኛ ነገር ሲደርስባቸው ውሃ ሲወስዳቸው ቤታቸው ሲቃጠል ራቁታቸውን ቆመው ስታዩ እግዚአብሔር ምን እያላችሁ ልጠቃላችሁ? ይሄ ሰውዬ በዚህ ልክ ነው ያለው። አሁን ጸልይለት፣ ለምንለት፣ ሐሳቤን ቀይራለሁ፣ የደረሰበት ነገር የሆነ ሁኔታ የኖረው ኑሮ ወይ የወሰነ ውሳኔ ራቁቱን አቁሞት ይሆናል። እሳት ቤቱ ላይ ሊያመጣበት ይችላል። አንተ ከጸለይክለት ግን እምረዋለሁ እያላችሁ ነው። ለእናንተ ህልም የሚያሳየው እናንተ የተለየ ጻድቅ ይሆን መሆናችሁ እንድትናገሩበት አይደለም። ሰው ግን ይሄን በሚስጥር በልቡ ተሸክሞ በየአገሩ በየሰፈሩ እየዞረ እንዳይቼ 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 እያለ የራሱን ጽድቅ ይገነባበታል። እግዚአብሔር የሚፈልገው ግን እንድትጸልዩለት። ለዛ ሰው ተው፣ በቃ ተው፣ እሳቱን አጥፋው፣ ልብሱን አልብሰው እንድትሉ እንድትሉ ቤተክርስቲያን ውስጥ በማገለግል ሳገለግል ከዛሬ 7-8 ዓመት በፊት ክፍለ ሀገር ውስጥ ነውና በቃ እንዲሁ በጣም በፍጥ እደክማለሁ በቤተክርስቲያን ውስጥ እና ልቤ ጥፍት ብሎ ነበር ምኖር። አንድ ቀን በጠዋት ቤተክርስቲያን ሲሄድ አንዲት እህት አገኘችን እና አሽዬ ያለችን፣ በህልሜ ከሰል ተሸክማ አይቻለሁ ነገር ግን አለችን፣ እግዚአብሔርን ከሰል በእሳት አመድ ይሆናል፣ ያሽዬ ሸክም በአንተ እሳት አመድ ይሆናል አልኩት አለችን። ፈጽሞ አልገባኝ፣ ግን አንድ ነገር ገባኝ። የተሸከምኩት ብዙ ነገር አለ። ስታገለግሉ የምትሸከሙት በጣም ብዙ ነገር አለ። የሚጎሽማችሁ፣ የሚከሳችሁ፣ የሚገፋችሁ፣ ደግሞ የሚክባችሁ፣ ያልሆናችሁት እንደሆናችሁ አድርጎ ቅዱስ አድርጎ የሚያስቀምጣችሁ ፈተና ብዙ ነው። የምትሸከሙት ብዙ ነው እና ግን ይሄን ሁሉ አመድ የሚያደርግ እግዚአብሔር እሳት እንደሆነ ደግሞ
ተረዳች ነገረችኝ እና እቺ ሴት ተናገረችው ነገር ምንድነው ለነገራችሁ መፈልገው ልጅቷ የኔ ሸክም አሳስቧት ነው አሳስቧታል በእግዚአብሔር ፊት እግዚአብሔር ሲያሳያት ለምን እንዳሳያት ገብቷታል አመድ ይሆናል አልኩት እግዚአብሔርን አለች እንዳለችው የነበረብኝ በእግዚአብሔር የነበረብኝን ከባድ ችግርና ውስብስብ ሸክም ሲያቀልልኝ ተመለከትኩ አልረሳውም ያንን ይዛችን ልጅሽልም አሁን ምን ልላችሁን ህልም ይወላችሁ ሰው ለሰው የሚያየው ህልም ለሰው ኃላፊነት እየወሰደበት እንደሆነ ማወቅ አለበት እግዚአብሔር ሰው አንተን በዛ ሰው ጉዳይ ወዳጅ አርጓል ማለት ነው በጣም ብዙ ጊዜ ትልቅ መልእክቶችን ተቀበለና ቃልን ከእግዚአብሔር በህልም በኩል ከሌ እንደዚህ ሆኗል ወድቋል እንደዚህ ነው ተመለስ በለው ምን ቅዠት ይሆናል እናልፈዋለን እኛ ለምን መሰላችሁ እግዚአብሔር ከኛ ጋር ወዳጅ ሆኖ እንደሚውያይ አኪያ እግዚአብሔር ወንድሜ ነው ማለት ነው አኪያ ማለት አኪያ እንደሆነ ወንድም ሆኖ ወዳጅ ጓደኛ ሆኖ ምንግረው አጣው ምልከው ሰው አጣው እስቲ አንተ ተቀርበዋለ ንገረው እያለን እንደሆነ የነገረን እኛም ይመስላል ቅዠት ነው እና ምን ልላችሁ ነው ይው ምን ያህል ወዳጅ ፈላጊ እንደሆነ ሰው ፈላጊ እንደሆነ እኛ አምላክ ነው የሚያሳየው ስለዚህ ወዳጆቹ ለመሆን ትፈልጋላችሁ የእግዚአብሔር ጓደኞች ለመሆን ትፈልጋላችሁ መቼም አትፈልጉም በያላም ቤተሰቦች ማይፈልግ የለም ወዳጅ በጠፋበት ጊዜ ታማኝ እውነት የሚናገር የማይዋሽ ጻድቅ ተመላሽ ገር ወዳጅ አትፈልጉ በመከራ ጊዜ እንድነው ታዳጊ የሚሆን ወዳጅ አትፈልጉ እግዚአብሔር ቆም ይገርም ወዳጅ ትንቢተ ናሆም ላይ እግዚአብሔር መልካም ነው ይላል ነው በመከራም ጊዜ መሸሸጊያ ነው የእግዚአብሔርን መልካምነት የለካው በመከራ ጊዜ የሰው ልጅ ማምለጫ ስለሆነ ነው የሚለው መከራል ገጠመው ሰው የጥቅስ አይገባው በመከራ ውስጥ እግዚአብሔር ሲረዳው ያላየ ሰው የጥቅስ አይገባው ሁሉ ጥሮት በተበተነ ጊዜ ሁሉ አይን ላፈር ባላት ጊዜ አጠገባው ቆሞ ያየችው ከሆነ ግን የጥቅስ ይገባታል እግዚአብሔር ምን ያህል መልካም እንደሆነ በቅርብ ጊዜ እናንተ የምትሰጡትን እርዳታ ስናከፋፍል ወላይታ ውስጥ የሚኖር አንድ በጣም ቀን የሆነ ቄስ አለ ለወንጌል የሚደክም ገጠር ገጠሩ በእግሩ በምን በቃ እንዲህ ያለ ነው የሚያገለግለው ከተማ አታዩት በቃ እሱ ገጠር ገጠሩን እግዚአብሔርን ቃል ይዘራል ህዝቡን ከጣዖት አምልኮ ከዓለማዊነት ከሌላ ዓለም እየመለሰ ያመጣል ወደ ቤተ ክርስቲያን እና ልጆች አሉት ቄስ ነው እና ቅርብ ጊዜ አይቼው ነበር አንድሮ እንደማቀው ያችው ወፍሮ አታዩት ደልደል ብሎ አታዩት በዛችው ልክ ነው ያለው ለምን ሁል ጊዜ ሰራው እግዚአብሔር በድካም ያገለገለ ነው የሚኖረው እና ደወልኩለት ስልኩን ፈልጌ እንዴት ነው እንደሜ ደና ነው ሆይ አለ ሆይ ይሄ አስቸጋሪ ጊዜ ነው ኮቪድ ነው ሰው ቤት ተዘግቶበት ነው የተቀመጠው አንተ የልጆች አባት እንዴት ነው ያለኸው አልኩት እና ምን አለኝ ወንድሞች በጣም ብዙ ጊዜ በደህና ጊዜ ቸግሮኛ ቃላል በደህና ጊዜ ሰላም በነበረ ጊዜ ሁሉ ጉባኤ በነበረ ጊዜ ጠሪ በበዛበት ጊዜ ንግሱ በበዛበት ጊዜ ብዙ ጊዜ ቸግሮኝ የቤት ክራይ መክፈል አቅቶኝ አንዱ ቤት ተነስና ልቀቅ ሲሉኝ ልጆቼን ይዤ ሚስቴን ይዤ ሌላ ቦታ ስንከራተት ኖር ያቃለው አለ አሁን ግን አሽያል ምንም ኮቪድ ነው የአገልግሎት የለም ዝግ ነው ግን በጣም ኑሮዬን ጥሩ አድርጎታል እግዚአብሔር አለ በቃ በጣም ብዙ ነገር አለኝ አሁን ጌት እንደመጣልኝ አላቅም አለና ምን አለኝ እግዚአብሔር መልካም ነው በመከራም ቀን መሸሸጊያ ነው የሚለው ጥቅስ ተሰብኮ ኖር ያለው አሁን ግን ነው የገባኝ በዚህ ችግር ቢርበይ ማን ሊደርስልኝ ነበረ በዚህ ሁሉ ብሩን በዘጋበት ጊዜ
እኔ ቸግሮኝ ቢወል ማን ይመጣልኝ ነበር? ግን እግዚአብሔር ሁሉ በሩን በዘጋበት ጊዜ በረከቱን ከፍቶልኛል፣ እግዚአብሔር ይስጥልኛል። ይህን ምነግራችሁ ትማሩበታላችሁ ብዬ ነው። ቤተሰቦች እግዚአብሔር በጣም መልካም ወዳጅ ነው እና አንዳንዴ ምን ሆን ነበር አንተ ባትኖር በሚባልበት ሰዓት አጠገባችሁ ቆሞ ታዩታላችሁ። አጠገባችሁ በቃ ሰው ሁሉ በሚለምን ሰዓት ሰጪ ያደርጋችኋል። የእግዚአብሔር ስራ ነው። ስለዚህ እንደዚህ አይነት ወዳጅ፣ እንዲህ አይነት ጓደኛ፣ እንዲህ አይነት አማካሪ፣ ምክራችሁን የሚሰማ የእናንተ ጸሎት የሚሰማ ምን አለ ብሎ ጸሎታችሁን ሰምቶ ሐሳቡን የእናንተን ሐሳብ ተቀብሎ የእሱን ሐሳብ ቀይሮ ነገሮችን የሚለውጥ መቅሰፍቱን የሚመልስ የተዘጋውን የሚከፍት መከራን የሚያርቅ ሕመምተኞችን የሚፈውስ የብዙ ሰዎችን ችግር የሚፈታ መሆኑን ነው እንግዲህ ዛሬ የተማርነውና የሚያማክረው ሰው ይፈልጋልና ያንን ሰው ለመሆን ፈቃደኞቹ ነው። እባካችሁ እግዚአብሔር ሲያማክራችሁ በደንብ አዳምጡት፣ ትኩረት ስጡት። በነገራችን ላይ ወዳጅ ትኩረት ይፈልጋል አይደል? ሁልጊዜም ቢሆን ወዳጅ ትኩረት አይን ላይን። ሴቶች አሁን ወዳጅ ሲሆኑ ጓደኛ ሲሆኑ ተቀጣጥረው ሲያወሩ አይን ላይን እየተያዩ ነው የሚያወሩት፣ እየሰማሁሽ ነው እያሉ። ወንዶች የልባቸውን ሲያወሩ ብታዩቸው፣ ብዙ ጊዜ አታዩቸው፣ ብታዩቸው ግን የልብ አይናቸው ነው የሚከፈተው እርስ በርስ ሲያወሩ። እንዲህ አይነት ትኩረት ይፈልጋል። ወዳጅ መሆን እንዲሆን ከፈልጋችሁ አዳምጡት። አንዳንዴ ቤተክርስቲያን ውስጥ ገብታችሁ ዝም ብላችሁ አዳምጡት፣ ዝም ብላችሁ አዳምጡት፣ ዝም ብላችሁ። ቤተሰቦች እግዚአብሔር ምንም ከልካይ የለውም ለመናገር። እኔ አንድ ጊዜ የሆንኩትን ልንገራችሁ። ቤተሰቦች ጋር ተቀምጬ ቤት አንድ ላይ ተሰብስበን ፊልም እናያለን። አንድ ፊልም እረፍት ቀን ነበር። ፊልም እያየን ፊልሙ ትንሽ ደስ የሚል ነው እና የልጆች የኔ ቤተሰቦችን ሁሉ ትኩረት የኔንም ልብ ትኩረት ስቦ እያየ ነው ነው እና መሀል ላይ ስልኬን ሰክቼው በዚህ በኤርፎን ዶሮ ላይ አድርጌ ያለው እና ከዛ በኋላ የሆነ ነገር ክሊክ ሳደርግ አንድ ነገር ሰማሁ። የእግዚአብሔር ቃል ሰባኪ ነው። ዝም እየከፈትኩትና የዩቲዩብ ቻናል ነበርና ክሊክ ሳደርገው ሰባኪው ምን ነገር ተናገረ። እንግዲህ ይታያችሁ፣ ፊልም እያየን ቤተሰቡ ተሰብስበን ፊልም እያየን ነው የምላችሁ። ያ ሰባኪ የተናገረው ቃል እኔ ይላችሁ 3 ዓመት ሙሉ ምን ይሆን ይህ ነገር ምን ይሆን እያልኩ የነበረውን ጥያቄ መለሰልኝ። የምናገረው ነገር ይገባችሁ እንደሆነ አላቅም፣ መንፈስ ቅዱስ ግን እንዲገባችሁ ይርዳችሁ። ይኸው እየተናገረ ጆሮዬ ሌላ ነገር እያየ ልቤ ሌላ ነገር ላይ ተሰቅሎ ከቤተሰቦቼ ጋር አንድ ነገር ላይ እያየን ጣልቃ ገብቶ ስማኝ ስማኝ፣ ያንተ ጥያቄ መልስ ይሄ ነው አለኝ። ተመልከቱ፣ የ3 ዓመትን ጥያቄ በፊልም መሀል እግዚአብሔር ሲናገር ያዳል። እግዚአብሔር በጣም ነው እንደ ሰው የሚያስቀኝ። በቃ የሚያስቅ አምላክ እኮ የሚገርም አምላክ ነው እኮ ያለን። ከዛ እንዴት አድርጌ ያንን ፊልም ልመልከት ተነስቼ ወጣሁ። እምቢ አለኝ። በቃ መንፈሴ በጣም ተወሰደ በእግዚአብሔር። ብድግ ብዬ ተነስቼ ከቤተሰቦች የተለየ ወጣሁ ወደ ውጭ እና አንዳንዴ ልጆቻችሁ በጣም ያው ትኩረታችሁን ሲፈልጉ አንገታችሁን ጠምዝዘው እኮ ነው ከእንግዳ መሀል እያወራችሁ አፋችሁን ፊታችሁን አዙረው ስማኝ እንደሚሉት እግዚአብሔር አንዳንዴ እንደዚህ ያደርጋል። ምን ያህል ወዳጅ መሆኑን ነው የሚያሳየው። እኮራለሁ በዚህ በዚህ በጣም ነው ደስ የሚለኝ። በዚህ ስሙን አመሰግናለሁ። ይሄ የእናንተም ወዳጅ ያንችም ወዳጅ ያንተም ወዳጅ የሁላችንም ወዳጅ አጠገባችን የሚኖር አበዛችሁት ስሙኝ እያለ ጣልቃ እየገባ እንዲህ አይነት ስራ የሚሰራ ከእኛ ጋር የሚጫወት እኔ አሁን ይህን ጨዋታ ነው የምለው እያጫወተ እያባበለ የሚወስድ ከያዕቆብ ጋር እኮ ሲላፋ አደረ ነው የሚለው። በያቦቅ ሸለቆ ሲታገል አደረ ይላል መጽሐፍ ቅዱስ። ምን ብሎ ይጻፈው ታዲያ? ልክ ወንድምና ወንድም እንደሚላፋ እና
አንድ ሲጥለው አንድ ሲጣጣሉ መጨረሻ ላይ ሹኑ ዳውን አቅሱል ምን ነክቶት ሄደ ምን ትሉታላችሁ እንግዲህ ይሄን እግዚአብሔር ስሙ ብሩክ ይሁን እግዚአብሔር ቸርነት እናታችን እመቤታችን በረከት ይደርብን ክፉ አይንካችሁ ይሄን ቃል በመናገር በጣም ደስ ይለኛል እግዚአብሔር ስሙ ብሩክ ይሁን